ዛሬ በዓለም አቀፍ ደረጃ ለ13ኛ ጊዜ የሳምባ ካንሰር ቀን ይከበራል። ሳምባ እጅግ አሳሳቢ የሆነ በተለይ ደግሞ የሳምባ ካንሰር እጅግ አሳሳቢ የሆነ ህመም እንደሆነ ይነገራል። በእንጭጩ ደግሞ በትኩሱ ወደ ሕክምና ካልተሄደ ለከፋ አደጋ እንደሚያደርስ እንዲሁም ደግሞ ለሞት እንደሚያደርስ ይነገራል። እንደውም በኢትዮጵያ አብዛኞቹ ከ80% ያህሎቹ ወደ ሕክምና የሚሄዱት ወደ ከፋ ደረጃ ከደረሰ በኋላ እንደሆነ የጤና ሚኒስቴር መረጃ ያሳያል። እና ዛሬም በኢትዮጵያ ለመጀመሪያ ጊዜ የሳምባ ካንሰር ቀን ይከበራል። አዎ፣ እዚህ ደግሞ ስቱዲዮ እንግዳ ጋብዘናል። እንግዳችን በጥቁር አንበሳ ስፔሻላይዝድ ሆስፒታል የሳምባና የጽኑ ህሙማን ክፍል ሰብ ስፔሻሊስት እና የክፍሉ ኃላፊ ናቸው። ዶክተር ሃናን ዩሲፍ ይባላሉ። እንግዳችን እንኳን ደህና መጡ። እንኳን ደህና ቆያችን። ስለመጡ እናመሰግናለን። ያው ወጣት ስለሆን ሻንቺ እያልን ብንቀጥል ቅር አይልሽ። እሺ፣ ዛሬ እንግዲህ ቀደም ሲል እንዳስተዋወቅናችሁ በኢትዮጵያ ለመጀመሪያ ጊዜ ነው የሳምባ ካንሰር ቀን የሚከበረው። እስቲ በኢትዮጵያ አሁን ላይ ያለንበት የካንሰር የሳምባ ካንሰር ህመም ደረጃ ምን ላይ እንገኛለን? አሳሳቢ ደረጃ ላይ ነን ወይስ ብዙም አስጊ አይደለም የምንለው ላይ ነን? በጣም ጥሩ። በመጀመሪያ በማህበራችን በኢትዮጵያ ቶራሲክ ሶሳይቲ ስምና በጥቁር አንበሳ ሳምባ ክፍል ስም ይሄንን ቀን ከኛ ጋር ለማክበር እዚህ ድረስ አክብራችሁ ስለጠራችሁን ከልብ ማመስገን እፈልጋለሁ። ያው ይሄ ለኛ በተለይ ባለፉት 4 ዓመታት ትልቅ የሳምባ ካንሰር ፕሮጀክት አለን። እሱም ፕሮጀክት የፈንድድ የሆነው ብሪስተር ማየር ስኩይብ ፋውንዴሽን የሚባል ነው። ይሄንን ጥናት ከጤና ሚኒስቴርና ከማቴዎስ ወንዱና ሌሎች አጋዦቻችን ጋር ሆነን 4 ክልሎች ላይ በሰፊው ጥናት እየሰራን ነው እና ይሄ ቀን ለኛ ትልቅ ቀን የሚያደርገው እስከዛሬ ስንሰራ የነበራቸውን ጥናቶችን ለመግለጽ እውነትም የሳምባ ካንሰር እንዴት አሳሳቢ እንደሆነ ተጨባጭ መረጃ በእጃችን ይዘን ነው እና ኃላፊነቱም አለብን ብለን ነው የምናምነው። ይሄ የተጀመረው አንቺ እንዳልሽው የዛሬ 13 ዓመት በዓለም አቀፍ መከበር የተጀመረበት ምክንያት እነሱም እንደዚሁ ጥናቶቻቸውን ለማሰራጨትና በሽታው በእንጭጩ ለመድረስ ህዝቡ ማወቅ ስላለበት ነው። ይሄም የመጣው ምንድን ነው? በተለያዩ የሳምባ ማህበራት ተሰብስበው መጀመሪያ የሳምባ ካንሰር ህመም ሰው ቅድመ ምርመራ ማለት ህመም ሳይሰማው የትኛውን ህዝብ ለሳምባ ካንሰር መመርመር አለብን በሚለው ነው የተጀመረው። አሁን በዛ በሚጀመርበት ጊዜ ጨረሮ አነስ ባለ ሲቲ ስካን ሲታይ እነዚህ ሀይ ሪስክ የምንላቸው ለሳምባ ካንሰር ተጋላጭነት አላቸው የምንላቸውን ሰዎች በሲቲ ስካን ሲመረመሩ 20% የካንሰር ሪስኩን መቀነስ ተችሏል እና በሱ አስመልክቶ የሳምባ ካንሰር ቀንን ህዝቡን ለማሳወቅ፣ ምክንያቱም አንድ የሰው ከታመመ በኋላ ሕክምና መጠየቅ መፈለጉ አይቀርም። አሁን እኛ ማስረገጥ የምንፈልገው ሕክምናው ህመም ሳይሰማቸው ተጋላጭ የሆኑትን ሰዎች ለመመርመር ነው። ወደ አንቺ ጥያቄ ስመለስ የሳምባ ካንሰር ቁጥሩ በኢትዮጵያ በዓለም አቀፍም በጣም በአስደንጋጭ ሁኔታ እየጨመረ ያለ ህመም ነው እና ሰው እንደሚያስበው ያው ብዙ ጊዜ ስለ ጡት ካንሰር፣ ስለ አንጀት ካንሰር ይወራል። ግን አንደኛ የካንሰር ለመሞት የሚያጋልጥ ካንሰር የሳምባ ካንሰር ነው እና ኢንፋክት ስደምሪያቸው 3 ከሳምባ ካንሰር ቀጥሎ ያሉ 3 ትልልቅ ካንሰሮችን ብትቆጥሪ እንደ አንጀት፣ እንደ ጡት፣ እንደ ጉበት ካንሰር ደምረሽ የሳምባ ካንሰር ሞት ከሱ በላይ ይበልጣል። ግን ብዙ ያልተነገረ ነው እና እውነት በጣም አሁን በእኛ ጥናት ያው አስቀድሞ ማውራቱ ብዙ ላይሆን ይችላል። ከዚህ በፊትም በተደረጉ እኛ ሆስፒታል ውስጥ የተደረጉ ጥናቶች ላይ ስናየው በሌላ ዓለም ሳምባ ካንሰር የሚመጣው በአጫሾች ነው። ማጆሪቲ እስከ 75-80% አጫሾች ናቸው። የእኛ ተገላቢጦች ነው። አጫሾቻችን 25% ናቸው እና ማያጨሰው
እንዲሁም ሴቶች ላይ እንትኑ ቁጥሩ እየጨመረ ነው የሚያሳየው። የዛሬ 3 አመት የተጠናው ጥናትና አሁን ዛሬ በሳምባ ካንሰር ቀን በሚናከብረው ላይ የሚገለጸው ጥናት የሚያሳየው የሴቶች ቁጥር እየጨመረ መምጣቱ ነው። ይሄ ምክንያቱን እናቀዋለን። ምክንያቱ ምንድነው? ጭስ ለመጋለጥ ባዮማስ ኤክስፖዠር እንላለን። ከሰል፣ እንጨት በማንደድ በተለይ እንደ ስራ ሲጠቀሙበት ቤት ለመብላት ለመጠጣት የምታጨሹ መጠኑ ከፍ ላይል ይችላል፣ ግን እንደ ስራ ሲጠቀሙበት ከባድ ደረጃ ያመጣልና ምንም ጥያቄ የለውም። ደረጃው እየጨመረ ነው። ይበልጥ በወጣቶች ላይ እየመጣ ነው። የሚያጨሱት በእርግጠኝነት ሪስካቸው በጣም ሀይ ነው፣ ግን የማያጨሱትም ሌላ ሪስክ እንዳለ ህዝቡ ማወቅ አለበት። እና ህመሙ ከተሰማ በኋላ እኛ ጋር ሲመጡ አብዛኛው አንቺ እንደገለጽሽው ከ60 እስከ 80 በመቶ ተሰራጭቶ ነው የሚደርሱት። እና አንዴ ተሰራጭቶ ከመጣ በኋላ የመሞት እድሉ በጣም ከፍ ያለ ነው። በዓለም አቀፍ በአመት በትንሹ ያው እኛ ዶክመንቴሽን ላይ ትንሽ ችግር አለበት፣ በትንሹ ከ1.8 ሚሊዮን ህዝብ በላይ እየሞተ ነው እና ቁጥሩም እየጨመረ ነው። አጨማመሩን ስናየው ደግሞ ሎው ኢንካም ካንትሪ የምንላቸው ገና ዝቅተኛ እና ታዳጊ አገራት ላይ አሁን ከ2020 እስከ 2040 ፕሮጀክት ሲደረግ 95% ይጨምራል ነው የሚጠበቀው። ምናልባት ከዚህ ከአጋላጭነቱን ከጭስ በተጨማሪ ሌሎች ምን ምክንያቶች አሉ የሚለውና ሕክምናው እንዴት ማግኘት ይቻላል? በጣም ጥሩ። ሶ ከመጀመሪያውና ከእርግጠኛ ከሆነው ሪስክ እንጀምር። አንደኛው እንዳልኩ እኛ ጋር ዝቅተኛ ቢሆንም ሲጋራ ማጨስ ነው። ሶ አሁን ሲጋራ ላይ ኤምፋሳይዝ እኛ የምናደርገው ሶሳይቲያችንም በጣም እየሰራ ያለው የታወቀ ሪስክ ነው። አንድ ማቆም ይቻላል። ከዛ ደግሞ አዳዲስ ወጣቶች እኛም የኛ ተማሪዎችም በሰሩት ጥናት አዳዲስ ወጣት ሃይ ስኩል ተማሪዎችና ኤርሊ ዩኒቨርሲቲ ተማሪዎች ለመጀመሪያ ጊዜ ሲጋራ ሲጀምሩ የመቀጠል እድላቸው ከፍ ያለ ስለሆነ አዲስ አጫሽ ቁጥር እየጨመረ ነው። ሶ እሱ ላይ በጣም መሰራት አለበት። እሱን ካስቆምን ምክንያቱም አሁን የሳምባ ሲጋራ ማጨስ ለሳምባ ካንሰር ብቻ አይደለም የሚያጋልጠው፣ ለልብ በሽታ ያጋልጣል። ሌላ ከጉሮሮ ጀምረ እስከ አንጀት የጡት ካንሰር ያጋልጣል። ና ቀላሉና መጀመሪያ ስትራቴጂ ብለን የምናስበው ሲጋራን ወደፊት እንዳይቀጥል፣ በዚህ አካሄድ ከሄድን ሲጋራ ማጨስ ሺሻን ጨምሮ ማለት ነው፣ ሺሻም እንደ ሲጋራ ነው የምንቆጥረው፣ ሁለቱ አንድ ላይ ከሌሎች አጋላጮች ጋር ሲደመር ሪስኩ ከፍ ያለ ስለሆነ እሱ ላይ ጠንክሮ መስራት። ከዛ ቀጥሎ አንድ ሰው ተጋላጭ የሚሆነው የሚሰራበት ቦታ ነው። እና አሁን ሴቶችም እና ህጻናት አብሯቸው ያሉ ህጻናቶች አካባቢያቸው ላይ ነው ማተኮር ያለብን። እና አካባቢ ስንል የቤት ውስጥ አካባቢ አለ፣ ኢንዶር ፖሉሽን የምንለው፣ ከቤት ውጭ አካባቢ አለ፣ አውትዶር ፖሉሽን ይባል። እና ስትራቴጂውም አካሄዱም የተለያየ ነው። የቤት ውስጥ ፖሉሽን እናትየዋን በተለይ ሴቶች ያው ሴት ላይ ነው የማተኮር ወዳል እናትየዋን ልጇን አንድ አጫሽ አካባቢዋ ካለ ሰከንድ ሃንድ ፖሉሽን ሰከንድ ሃንድ ስሞኪንግ፣ ሁለተኛ በሚገርም ሁኔታ በአዲስ አበባ ከተማ ላይ ራሱ ከሰል አጠቃቀማችን በጣም ከፍ ያለ ነው በተጠናው። ከሰል ለመጠቀም እንጨት ብዙ ላንጠቀም እንችላለን እንደ ክፍለ ሀገር፣ ግን ከሰል እንጠቀማለን። የከሰል ጭስ አጋላጭ እና ቤቱ ትንሽ ከሆነ ቬንቲሌሽን ከሌለው ከልጅነት ከልጅ ሳምባ የልጅ ሳምባ እና የአዋቂ ሳምባ አንድ አይደለም። ትንሽ ጭስ ለልጅ ሪስኪ ነው። ከልጅነታችን ጀምሮ ያንን ጭስ ኤክስፖዝድ እየሆንን ከመጣን በእድሜያችን እንደሚወራው ከ60 በላይ ሳይደርስ የሳምባ ካንሰር ተጠቂ እንሆናለን ማለት ነው። ምልክቶች ውስጥ ምንድን ናቸው? ወደ ሕክምና መምጣት ያለባቸው በምን ሁኔታ ውስጥ ሆነ? ጥሩ። አሁን ምልክቶቹ ላይ በዚህ አጋጣሚ ማስረገጥ የምፈልገው አሁን አጫሽም ቢሆን ኤክስፖዠር ኢንቫይሮንመንታል ኤክስፖዠር ስራም ጨምሮ ማለት ነው፣ ወደ ስራ መምጣት እንችላለን።
ስራም ጨምሮ ኤክስፖዠር ያላቸው ሰዎች ገና ካንሰር ሳይመጣም ያስላቸዋል። እሺ አጫሽ ከንቀልፎ ሲነሳ አብዛኛው አጫሽ እኛ እንደምናቀው ከንቀልፎ እንደተነሳ ማሳል ይጀምራል። ሶ ሳልን እንደ ምልክት መያዝ አንፈልግም። ምክንያቱም አካባቢውና ስራቸው ኢንዱስትሪ ላይ የሚሰሩ ፔስቲሳይድ የሚረጩ ኬሚካል የሚረጩ አስቤስቶስ እንለዋለን ኢንሱሌት የሚያደርግ ቤት ውስጥ የሚቀባ መኪና እንደ ኮምፖነንት የሚጠቀሙበት እንደሱ ኤክስፖዝድ የሆኑ ሰዎች ያስላቸዋል። ሶ ሳምባ ካንሰር ዴቨሎፕ ሲያደርጉ ያላቸው ስሜት ጭማሪ ስሜት ብዙም አይደለም በጣም እስኪሰራጭ ድረስ ማለት ነው። ሶ አሁን አንዳንድ እድለኛው ሰው ደም አስተፍቶት ይመጣል early ሶ ለመመርመር ቀላል ይሆናል እሱም ያስደነግጣል ደም ሲያስተፋ ግን ሁሉም አይደለም 25% ቢሆን ነው ደም ያስተፋ የቀረው ከተሰራጨ በኋላ አጥንታቸው ጋር ሲደርስ አጥንታቸውን ሲነካ በውጋት ይመጣሉ። አንዳንዱ ወደ ጀርባ ስፓይናል ኮርድ ይሰራጭና ፓራላይዝድ ሆኖ ሊመጡ ይችላል ወይ ጀርባ ህመም ይዘው ይመጣሉ። አንዳንዱ ተሰራጭቶ ጉበቱ ላይ ይቀመጣል። አንዳንዱ ገፍቶ ካንሰሩ ገፍቶ ልባቸው ላይ ይቀመጣል። ሶ በስሜት ደረጃ የትኛውንም አይነት ስሜት ሊያመጣ ይችላል። ማሳልና እንደ ተለመደው የሳምባ ስሜቶች ላይሆን ይችላል። ሶ እኛ በዚህ ቀን በደንብ ጥናታችንን እንደሚያሳየው በደንብ መናገር የምንፈልገው ገና ስሜቱ ሳይመጣ ለሳምባ ካንሰር ተጋላጭ የሆኑ ነገሮች ሪስክ ስትራቲፊኬሽን እንለዋለን አውጥተናል የራሳችን ከአለም አቀፉ ውጭ ምክንያቱም የኛ አካባቢና አለም ደረጃ ያለው ኤክስፖዠር አንድ ስላልሆነ በአገራችን ምንድነው ለሳምባ ካንሰር ተጋላጭ የሚያደርገውን ብለን እሱን እኛ ካወቅን እሱን ህብረተሰብ በመፈለግ ስሜት ሳይኖራቸው ስክሪን ማድረግ ነው ስራችን። እሺ ስለዚህ ከዚህ በኋላ እነዚህን መረጃዎች ተደራሽ ካደረጋችሁ በአፋጣኝ ወደ ህክምና የሚመጡበት ሁኔታ ይኖራል ማለት ነው። ስለዚህ ዛሬ የሳምባ ቀን በምን መልኩ እንደሚከበር እናንሳስቲ ዋናው ቀናችን ስለሆነ የሳምባ ካንሰር ያው ዛሬ ይሄንን ምናከብረው አንድ ያው ህብረተሰቡን ስለ ሳምባ ካንሰር ማውራት እንዳለብን ምን እንደሚያጋልጠው ለመናገር እና የኛንም ሪሰርች ለማሰራጨት አብሮ በቅንጅት በመስራት የሳምባ ካንሰርን ሳይጀምር ወይም ከጀመረ በኋላ በእንጭጩ ማቆም እንደምንችል ከአብሮን ካሉ አጋሮች ከጤና ቢሮ ጋር ከማቴዎስ ወንዱ ከኢትዮጵያ ካንሰር ሶሳይቲ ጋር አብሮን ያሉ አጋሮቻችን አሁን ህክምናውን የሳምባ ካንሰርን አንድ ሰው ላይ ከተገኘበት እኛ የሳምባና ስፔሻሊስቶች በሽታውን ካገኘን በኋላ ኦፕራሲዮን ከሚያስፈልጋቸው ሰርጀሪዎች ካንሰር አለን ፓቶሎጂ አይነቱን የሚለዩ ሰዎች ካንሰር አለን ካንሰር ስፔሻሊስቶች ካንሰር አለን ከዛ ኢሜጅ ራዲዮሎጂስቶች ጋር እንሰራለና አንድ ላይ በግሩፕ ነው የምንሰራው። የነሱ ጋር ይሄንን ቀን በኢትዮጵያ ቶራሲክ ሶሳይቲ ስም ቀኑን በማሰብ በማስተማር ህብረተሰቡን ያለንን የደረስንበትን እና ጥሩ አካሄድ ላይ እንዳለን ተናግረን ግን ደግሞ የህብረተሰቡን እርዳታ የሚዲያውን እርዳታ እና ሜሴጁን እንደ አንድ ቀላል ነገር ሳይሆን እንደ አስፈሪ ግን ደግሞ አሁን ባጭሩ ከደንብ ከተሰራበት ትራጀክተሪውን ይጨምራል የተባለውን ፕሮጀክሽን መቀነስ እንደምንችል ለመናገር ጭምር። እሺ እንግዲህ ያው በየአመቱ ከዚህ በኋላ ሐምሌ 25 ላይ በኢትዮጵያ ሳምባ ካንሰር ቀን ይከበራል ማለት ነው። እንግዳችን ዶክተር ሃናን ዮሴፍ እንግዳችን ስለሆኑ ከልብና መሰግናለን መረጃውን ለተመልካቾች ስለደረሱልን ከልብና መሰግናለን። እኔም አመሰግናለሁ።